ያስተላለፈላችሁ የዛሬ ሐሙስ ሐምሌ 26 2010 ዓመተ ምህረት ፕሮግራማችን ተጀመረ። በኦሮሚያና ሶማሌ ክልሎች አዋሳኝ ስፍራዎች ግጭቶች ተቀስቅሰው በመቶዎች የሚቆጠሩ ዜጎች ሕይወታቸውን እንዳጡ ተገለጸ። በእኛ ምርመራ ያገኘነው ከታህሳስ 2009 እስከ ታህሳስ 2010 ባለው ጊዜ ውስጥ ብቻ ከ700 በላይ ዜጎች ሕይወታቸውን አጥተዋል። በእርግጥ ይሄ ቁጥር እጃችን ላይ እንዳለው መረጃ ከዚህ የከፋ እንደሆነ ያመለክታል። የሰብአዊ መብቶች ጉባኤ ጽህፈት ቤት ተጠባባቂ ዲሬክተር አቶ ብንያም አባተ ናቸው። ዝርዝሩን በእለቱ አብይ ርዕስ እናቀርባለን። መሰረቱ እዚህ ዩናይትድ ስቴትስ ውስጥ የሆነ ዓለም አቀፍ የሰብአዊ እርዳታ ድርጅት ለኢትዮጵያ የግማሽ ሚሊዮን ብር እርዳታ ሰጠ። የዚምባብዌ የምርጫ ውጤት እየተጠበቀ ባለበት ሰዓት የጦር ሰራዊቱ ወታደሮችና ፖሊሶች በተቃዋሚ ሰልፈኞች ላይ ተኩስ ከፈቱ የሚሉትና ሌሎችም በዜናችን ውስጥ ተካተዋል። ዛሬ ረቡዕም ባይሆን ሐሙስም ቢሆን ትናንት ጊዜ አጥሮ ያልተሰሙትን ኢትዮጵያውያን በአሜሪካ ምናልባትም ሴቶችና ቤተሰብን ዛሬ ለማካተት እየሞከርን ነው። ሰላም አድማጮቻችን፣ እንዴት አመሻችሁ? አስተናጋጆቻችሁ እኔ አዳነች ፍሳዬና ጤና ይስጥልኝ እኔም አዲስ አበበ ነኝ። ብርሃን ኃይሉ ፕሮግራሙን እያቀነባበረች ስርጭቱን ትመራለች። መልካም ምሽት በመመኘት አሁን ወደ ዜናው ንባብ እናልፋለን። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አላያንስ ፎር ዘ ራይት ኦፍ ኢትዮጵያንስ የተሰኘ ድርጅት በደቡብ ብሔር ብሔረሰቦችና ክልል ለተፈናቀሉ የጌዲዮ የወላይታና የጉራጌ ተወላጆች የግማሽ ሚሊዮን ብር እርዳታ መስጠቱ ታወቀ። በአንድ ህዝብ መካከል እንዲህ ያለ መጠፋፋት መፈጠሩም እንዳሳዘነው ገልጧል። መለስካቸው አምሃ አጥር ያለ ዘገባ ልኮልናል። ድርጅቱ በመግለጫው እንዳመለከተው በደቡብ ክልል በተከሰከሰው ግጭት በጌዲዮ እንዲሁም በወላይታና በጉራጌ ተወላጆች ላይ በደረሰው መፈናቀልና የህይወት መጥፋት ከፍተኛ ሐዘን እንደተሰማው ይገልጻል። አክሎም በአንድ ህዝብ ውስጥ እንዲህ አይነት መቃቃርና ዘር ለይቶ መጠፋፋት እጅግ አሳዛኝ መሆኑን፣ መደረግ ያልነበረበትም መሆኑን ህዝቡ እንዲረዳውና ለተመሳሳይ ግጭት እንዳይጋለጥ እናሳስባለን ብሏል። ድርጅቱ አስከትሎም በአሁኑ ወቅት በደቡብ ክልል የተፈጠረውን ግጭት መንግሥት እንደ ቀድሞው በምስጢር አለመያዙንም አመስግነዋል። ስለሆነም መንግሥት በየአካባቢው የተፈናቀሉ ሰዎችን ለመርዳት በክልሉ አንድ ግብረ ኃይል ያቋቋመ በመሆኑ ግሎባል አላያንስ ወይንም ዓለም አቀፍ ትብብር ለኢትዮጵያውያን መብት አዲስ አበባ በሚገኘው ተወካዩ አማካይነት እንዲሰጥ መላኩን ይናገራል። የእርዳታው ገንዘብም በአጭር ጊዜ ውስጥ ለተጎጂዎች በጉዳታቸው ልክ እንደሚከፋፈል ያለውን እምነት ገልጿል። ለክልሉና ለፌዴራል መንግሥትም ተጨማሪ እርዳታ እንዲሰጥ ጥሪ አቅርበዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። በጉሎ መኻዳ ወረዳ ዛላምበሳ ከተማ ኤርትራ ድንበር አካባቢ በተቀበረ ፈንጂ 3 ልጆች ሕይወታቸው ማለፉን ዘጋቢያችን ዓለም ፍስሐ ከመቀለ በላከው ዘገባ ገልጿል። ዝርዝሩ ይቀርባል። በጉሎ መኻዳ ወረዳ ዛላምበሳ ከተማ በጸረ ታንክ ፈንጂ የ3 ተማሪዎች ሕይወት ማለፉ የወረዳ ጉሎ መኻዳ የሕዝብ ግንኙነት ኃላፊ አቶ ዮሐንስ ፋረ ገልጠዋል። ማክሰኞ ሐምሌ 24 2010 ዓ ም ከሰዓት በኋላ ከዛላምበሳ ወደ ኤርትራ አቅጣጫ በመሄዳቸው ነው አደጋ ያጋጥማቸው። 3 ተማሪዎች ከከተማ ወጥተው አስጊ ወደሆነ ቦታ ሲራመዱ የኤርትራ ነዋሪዎች በድምፅና በምልክት እንዲመለሱ ሲነግሯቸው መስማት ባለመቻላቸው አደጋው አጋጥማቸዋል። ተማሪዎች ያገኙትን የጸረ ታንክ ፈንጅ በድንጋይ በመቀጥቀጣቸው ነው ሕይወታቸው ለማጣት የተቻለ። ተማሪዎቹ 2ቱ የ7ኛ ክፍል ተማሪዎች ሲሆኑ አንደኛው የ8ኛ ክፍል ተማሪ መሆኑን አቶ ዮሐንስ ጨምረው ገልጸዋል። የተማሪዎች የቀብር ስነ ስርዓት በመድኃኔ ዓለም ቤተ ክርስቲያን ተፈጽመዋል። ዓለም ፍስሐ ከመቀለ። ዓለም እናመሰግናለን። የዚምባብዌ የሰብአዊ መብት ታጋዮች በድረ ምርጫው በመዲናይቱ ሐራሬ የ3 ሰዎች ሕይወት ያጠፋውን የወታደሮች እርምጃ አውግዘዋል። የሀገሪቱ ምርጫ ኮሚሽን ዘገየ የተባለውን የምርጫ ውጤት በቅርቡ እንደሚያሳውቅ ገልጧል። በሕጉ መሠረት ውጤቱን ለማሳወቅ እስከ መጪው ቅዳሜ ድረስ ጊዜ እንዳላቸው ባለሥልጣናቱ ተናግረዋል። በቅርቡ እንደሚያሳውቁም አውስተዋል። ለፕሬዚዳንትነት የተወዳደሩት ተቃዋሚ ኔልሰን ቻሚሳ ባለፈው ሰኞ አሸናፊው እኔ ነኝ ብለው ነበር። ትናንት ታዲያ በብዙ መቶዎች የሚቆጠሩ የተቃዋሚው ፓርቲ ደጋፊዎች ምርጫ ኮሚሽኑ በር የተቃውሞ ሰልፍ አካሂደዋል። ሰልፈኞቹ በፖሊሶች ላይ ድንጋይ ወርውረዋል። ፖሊሶች ደግሞ እምባስ መጭ ጋዝ ተኩሰዋል። የውሃ ግፊትም ተጠቅመዋል።
ወደ ኋላ ደግሞ ወታደራዊ ተሽከርካሪዎች በመንገዶች ይዘዋወሩ ታይተዋል። ወታደሮች በመንገደኞች ላይ ሲተኩሱና ሰዎችን ሲደበድቡም እንደታዩ ተዘግቧል። ፕሬዚዳንት ኤመርሰን ምናንጓ ግጭቱ በነጻ አካል እንዲመረመር ዛሬ ጥሪ አቅርበዋል። ሀገሪቱ ወደፊት መንቀሳቀስ እንዳለባትም አስገንዝበዋል። ወደ ኋላ ላይ ተጨማሪ ዘገባ እናከላለን። በሶማሊያ ክልል ፑንትላንድና ነጻ ሀገር ነኝ በሚትለው ሶማሊላንድ መካከለ የሚካሄደው ውጊያና አቀጣጣይ ልፈፋ እየጨመረ በሄደበት በአሁኑ ወቅት ተንታኞች አክራሪ ሙስሊሞች ቡድኖች በአካባቢው ያለውን አለመረጋጋት ተጠቅመው ስር ለመስደድ ሊሞክሩ ይችላሉ የሚል ስጋት እያሰሙ ነው። ሶማሊላንድና ፑንትላንድ በቀጥታ ከተጋጩ የጸጥታ ኃይሎቻቸው በዛ ስለሚጠመዱ አልሸባብንም ሆነ እስላማዊ መንግስት ነኝ የሚለውን ቡድን ለመክታት አይችሉም የሚል ስጋት እንዳላቸው ኢጄ ሆገንደርን አስገንዝበዋል። ሆገንደርን የዓለም አቀፍ ቀውስ ጉዳይ የሚከታተለው ቡድን የአፍሪቃ ክፍል ምክትል ዳይሬክተር ናቸው። ሶማሊላንድና ፑንትላንድ ከአደን ባህረ ስላጤ እስከ ምስራቃዊ ኢትዮጵያ ድንበሮች በሚሄዱ ሶዋልና ሶነአ ክፍለ ሀገሮች ላይ የረጅም ጊዜ የይገባኛል ጠብ አላቸው። ዜናው የሚተላለፍላቸው አድማጮች ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት ነው። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን የተላከ ደብዳቤ መቀበላቸውን የዋይት ሀውስ ቤተ መንግስት ጠቁሟል። ባለፈው ሰኔ ወር ላይ ሲንጋፖር ስላካሄዱ ስብሰባ የሚመለከት መሆኑ ታውቋል። ደብዳቤው ከሊቀመንበር ኪም የተላከውን ደብዳቤ ፕሬዚዳንት ትራምፕ የተቀበሉት ትናንት ረቡዕ ነው። በሁለቱ መሪዎች መካከል የሚካሄደው የመልእክት ልውውጥ ሲንጋፖር ያደረጉት ስብሰባ የሚገኝበትን ሁኔታ ለማወቅና በገቧቸው ቃሎች ላይ ለመግፋት የታለመ ነው ስትል የዋይት ሀውስ ቃል አቀባይ ሳራ ሳንደርስ ገልጣለች። ባለፈው ሰኔ ወር ባደረጉት ስብሰባ የኮሪያን ልሳነ ምድር ከኒኩሌር መሳሪያ ነፃ ወደ ማድረግ የሚያመራ ጥረት ለማካሄድ ቃል ገብተዋል። ይሁንና ሁለቱ መሪዎች የፈረሙት ሰነድ ሰሜን ኮሪያ መቼና እንዴት ከኒኩሌር መሳሪያ ነፃ ልትሆን እንደምትችል አይገልጥም። ትራምፕ ዛሬ ማለዳ ለመልካሙ ደብዳቤው ምስጋና አቀርባለሁ፣ በቅርቡ ላገኘሁትም እጓጓለሁ የሚል መልእክት ልከዋል። አያይዘውም ትራምፕ ሰሜን ኮሪያ የአሜሪካ ወታደሮች ቅሪት አካል የተባሉ ጭነቶች ለዩናይትድ ስቴትስ በማስረከቧ ኪምን አመስግነዋል። የትራምፕ አስተዳደር ቻይና ወደ ሀገር በምታስገባው 200 ቢሊዮን ዶላር የሚያወጣ ሸቀጣሸቀጥ ላይ የሚደነግገውን ቀረጥ ወደ 25 ከመቶ ከፍ ለማድረግ በዛተበት በአሁኑ ወቅት ቀረጥ የማጠናከሩ ተግባር ዓለምን ከማሳዘን በስተቀር ሌላ ፋይዳ የለውም በማለት ቻይና አስጠንቅቃለች። ፕሬዚደንት ትራምፕ በቻይና ላይ የሚደነገገው ቀረጥ በፊት ታስቦ ከነበረው 10 ከመቶ ወደ 25 ከመቶ ከፍ ስለማድረግ ጉዳይ እንዲያስቡበት የዩናይትድ ስቴትስ የንግድ ተወካይ ሮበርት ላይትሃይዘርን ጠይቀዋል። ቻይና ጎጂ ተግባሯን መለወጡን ትታ ህገወጥ በሆነ መንገድ በዩናይትድ ስቴትስ ሰራተኞች፣ ገበሬዎችና የንግድ ሰዎች ላይ ትበቀላለች ሲሉ ላይትሃይዘር ባወጡት መግለጫ ጠቅሰዋል። የዩናይትድ ስቴትስ ዛቻ ጠንካራ የቻይና ምላሽ አስከትሏል። ቻይና ጥቅሟን፣ ነጻ ገበያንና የዓለም ስርዓትን ለማስጠበቅ የአጸፋ ምላሽ እንደምትሰጥ በማስታወቅ አስጠንቅቃለች። ርዕሰ ሊቃነ ጳጳሳት አባ ፍራንሲስ የካቶሊክ ቤተ ክርስቲያን የእርሳቸውን አመለካከት በመከተል አስተምሮዋን የሞት ቅጣት መኖር የለበትም ወደሚለው እንድትቀይር መጠየቃቸውን ቫቲካን ዛሬ አስታውቋል። አዲሱ የካቶሊክ ቤተ ክርስቲያን አጠቃቀም የሞት ቅጣት የሕዝብን ደህንነት ለመጠበቅ ሲባል አንዳንድ ወንጀሎችን በሚመለከት ተገቢ ተደርጎ የታየበት ጊዜ ነበር። አሁን ግን አንድ ሰው ከባድ ወንጀል ከፈጸመም በኋላ ሰብአዊ ክብሩ የማይሟጠጥ መሆኑን የሚያሳይ ንቃተ ሕሊና ከፍ እያለ ነው ይላል። ካቶሊክ ቤተ ክርስቲያን የሞት ቅጣት በሰው ልጅ ክብር ላይ የሚደረግ ጥቃት በመሆኑ የሞት ቅጣትን ለማስቀረት በቁርጠኝነት እየሰራች ነች ይላል የቫቲካኑ ትምህርት። በመጨረሻም ኢራን በፋርስ ባህረ ሰላጤ ግዙፍ ወታደራዊ ልምምድ ለማድረግ እየተዘጋጀች መሆኗ ታውቋል። ልምምዱ ኢራን የሆርሙዝ ወሽመጥን የመዝጋት ብቃት እንዳላት ያሳያል ተብሏል። ኢራን በቅርቡ ወሽመጡን ለመዝጋት ዝታ ነበር። የሆርሙዝ ወሽመጥ የመካከለኛው ምስራቅ የዘይት ጭነቶች ከፋርስ ባህረ ሰላጤ ወደ አረቢያን ባህር የሚተላለፉበት ቁልፍ መስመር ነው። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ። በኢትዮጵያና አካባቢው ከምሽቱ 3 ሰዓት ከ10 ደቂቃ በዜና የተጀመረው ፕሮግራም በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል።
መልካም ምሽት በድጋሚ የምናስተናግዳችሁን ያዳኝ ፍሳዬና አዲሱ አበበ ነን። ሎስ አንጀለስ የአብይ ኮሚቴ አሰራር ውስጥ ለተፈጠረው ስህተት የቆንስላው ጽህፈት ቤት ይቅርታ ጠየቀ። አብረው ሲሰሩ የነበሩ ሰዎች ተቆልፎባቸው ሳይ በጣም ያዘንኩበት ነገር እሱ ነው። እንደ ጽህፈት ቤት የተፈጠረው ስህተት ኃላፊነቱን መውሰድ ይኖርብናል ብዬ አምናለሁ። በጽህፈት ቤቱ የኮሚቴው አስተባባሪ አቶ ብርሃነ ኪዳነ ማርያም ዝርዝሩ በሁለተኛው አጋማሽ ይቀርባል። አሁን የዕለቱ አብይ ርዕስ ዘገባ። በኦሮሚያና በሶማሊያ ክልሎች አዋሳኝ ስፍራዎች በተፈጠሩ ግጭቶች በአንድ ዓመት ጊዜ ውስጥ ከ700 በላይ ዜጎች ሕይወታቸውን እንዳጡ ሰብአዊ መብቶች ጉባኤ ያወጣው ልዩ መግለጫ አመለከተ። አያሌ ሴቶች መደፈራቸውን፣ ብዙዎች የደረሱበት እንዳልታወቀ፣ በመቶዎች የሚቆጠሩ ደግሞ የአካል ጉዳት እንደደረሰባቸው የሰመጉ ልዩ መግለጫ ይፋ አድርጓል። ሰመጉ በደል የደረሰባቸው እንዲላኩ ያጠፋ ደግሞ በሕግ እንዲዳኝም ጠይቋል። መለስካቸው ዝርዝር አለው። 144ኛው የሰብአዊ መብቶች ጉባኤ ሰመጉ፣ የቀድሞ ኢሰመጉ ማለትም የኢትዮጵያ ሰብአዊ መብቶች ጉባኤ ልዩ መግለጫ ያተኮረው በኢትዮጵያ ሶማሌና በኦሮሚያ ክልል በተለያዩ ዞኖች በተፈጸሙ የሰብአዊ መብቶች ጥሰት ላይ ነው። በሁለቱ ክልሎች አዋሳኝ ስፍራዎች በተቀሰቀሱ ግጭቶች ያያሌ ሰዎች ሕይወት መጥፋቱ፣ ብዙዎቹ የአካል ጉዳት እንደደረሰባቸው፣ ቁጥሩ እጅግ ከፍ ያለ ሕዝብ ከኖረበት ቀየው እንደተፈናቀለ መንግሥትን ጨምሮ የተለያዩ አካላት መረጃዎችን ሲያወጡ ነበሩ። የሰመጉ ጽሕፈት ቤት ተጠባባቂ ዲሬክተር አቶ ብንያም አባተ ዛሬ ለቪኦኤ እንደተናገሩት ከሆነ ይህ የከፋ ግጭት ከመከሰቱ ከአንድ ዓመት በፊት ሊከሰት የሚችለውን አስፈሪ ሁናቴ በመገምገም ጋዜጣዊ መግለጫ ሰጥቶ እንደነበረ ያስታውሳሉ። ግጭቱ ያስከተለውን ጉዳት ሙሉ ለሙሉ ማወቅ እንዳልቻለ በልዩ መግለጫ ያተተው ሰመጉ በውሱ የምርመራ ሂደት ደርሷል ያለውን ጥፋት በዝርዝር ከነ ማስረጃዎቹ አውጥቷል። አቶ ብንያም አባተ ይህን በተመለከተ ለቪኦኤ እንዲህ ብለዋል። በእኛ የምርመራ ያገኘነው ከታህሳስ 2009 እስከ ታህሳስ 2010 ባለው ጊዜ ውስጥ ብቻ ከ700 በላይ ዜጎች ሕይወታቸውን አጥተዋል። በእርግጥ ይሄ ቁጥር ከዚህ የከፋ እንደሆነ ያመለክታሉ እጃችን ላይ ያሉ መረጃዎች። ነገር ግን ሰመጉ ከተለያዩ ምንጮች በበቂ መረጃ አሰባስቦ አደራጅቶ ያገኘው ይህንን ያህል ዜጎች ሕይወታቸውን እንዳጡ የሚያመለክቱ ናቸው። ሌሎች የሰብአዊ መብቶች ጥሰት በተመለከተም ዲሬክተሩ በዝርዝር አብራርተዋል። ከዚህም በተጨማሪ ወደ 1 ሚሊዮን የሚጠጉ ዜጎች ከአካባቢው ተፈናቅለዋል። በአስከፊ ሁኔታም አስገድዶ መድፈር ሁሉ የተገኘበት ነው። ይሄ ምርመራ ከፍተኛ መጠን ያለው ነው። ከ25 በላይ ሴቶች አስገድዶ መድፈር ተፈጽሞባቸዋል በሁለቱም ወገን። ይሄ እስከዛሬ ሰመጉ ካገኛቸው ምርመራዎች ሁሉ እጅግ ከፍተኛውና የከፋው ነው። ከዛም በላይ በጥይት የቆሰሉ፣ አካላዊ ድብደባ የተፈጸመባቸውም በመቶች የሚቆጠሩ ዜጎች አሉ። የደረሱበት የማይታወቁም ዜጎች አሉ። በሁለቱ ክልሎች አዋሳኝ ስፍራዎች ግጭቶች ሲቀሰቀሱ የቆዩ እንደነበረ የታወቀ ነው። የቪኦኤ ዘጋቢዎችም በአንዳንድ ስፍራዎች የተከሰቱ ግጭቶችንና የደረሱ ጉዳቶችን በመመልከት የተለያዩ ዘገባዎችን አቅርበዋል። በተለይ ከአንድ ዓመት በፊት የተፈጠረው ግጭት ግን እጅግ ግዙፍና ሰፊ ጉዳትም ያስከተለ ለመሆኑ የሚያነጋግር አይደለም። ይሁንና ሰብአዊ መብቶች ጉባኤ የመብቶችን ጥሰት መርምሮ ይፋ በማድረግ ረገድ ዘግይቷል የሚል ወቀሳ ከየአቅጣጫው ይሰነዝራል። አቶ ቢንያምን ለምን ዘገያችሁ ብያቸው ነበረ። ሪፖርቱ ማጠናቀር ከጀመርን ረዥም ጊዜ ነው የወሰደው። በታህሳስ ወር 2 ጊዜ ወደ አካባቢዎች ባለሙያዎቻችንን በመላክ የመስክ ምርመራዎችን ለማካሄድ ሞክረናል። ግን ከዛ ወዲህ ሪፖርቱን አጠናቅነን በጨረስንበት ጊዜም የአስቸኳይ ጊዜ አዋጅ ታውጆ ስለነበረ፣ አስቸኳይ ጊዜ አዋጁም ከገደባቸው ተግባራት አንደኛው እንደዚህ አይነት መሰል ነገሮችን ማውጣት ስለነበረ ሪፖርቱን ለመልቀቅ አልቻልም። ይህ አንደኛው ምክንያት ነው። ከዛ በተጨማሪ ግን ሁሉንም ወገን በኩል ያካተተ ይሆን ዘንድ ለሁለቱም ክልል መንግስታት በክልሎቻቸው የደረሱትን የሰብአዊ መብት ጥሰቶች የሚመለከት መረጃዎች እንዲሰጡን ጥያቄዎችን አቅርበናል። በጥያቄው መሰረት የኢትዮ ሶማሌ ብሔራዊ ክልላዊ መንግስት የፖሊስ ኮሚሽን በክልሉ ደርሷል ያለውን የጥቃት መጠን የሚያሳይ ሰነድ ሰጥቶናል። በአንጻሩ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽህፈት ቤት 3 ጊዜ ያህል ደብዳቤዎችን ልከናል። ጥያቄዎችን መረጃ እንዲሰጡን በአካል ተመላልሰን ጠይቀናል።
በስልክም ተከታትለናል። ኢቭን መታው ልዩ መግለጫው በሚወጣበት ቀንም ራሱ ከመልቀቃችን በፊት ጥያቄዎችን አድርገናል። ይሁን እንጂ ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽህፈት ቤት የተጠየቅነው መረጃ ልናገኝ አልቻለም። ስለዚህ በቂ መረጃ አለማግኘታችን ሌላኛው ዋነኛ ምክንያት ነው። ሰመጉ በዚህ ባለ 53 ገጽ ልዩ መግለጫ ማጠቃለያ ላይ ጉዳት ለደረሰባቸው ዜጎች ተገቢው ካሳ እንዲከፈላቸው ያሳስባል። ከህግ አግባብ ውጪ በዜጎች ህይወትና አካል ላይ ጥቃትና ጉዳት የፈጸሙና ያስፈጸሙ የመንግስት አካላትም መንግስት ለህግ በማቅረብ ተጠያቂ እንዲያደርጋቸው ጥሪ አቅርቧል። የቀድሞው ኢሰመጉም ሆነ የዛሬው ሰመጉ ደጋግሞ እንደሚለው መንግስት ላለፉት አያሌ ዓመታት ይህንን ጥሪ ቢያንስ በቀጥታ ተቀብሎ ተግባራዊ ያደረገበት ጊዜ የለም። አሁንስ የተለየ ነገር ይጠበቃል? አቶ ቢናብ አባተ። አሁን በቅርቡ በአገሪቱ እየታየ ያለው በተለይ ከአዲሱ ጠቅላይ ሚኒስትር ወደ ስልጣን መምጣት በኋላ የተሻለ ለህዝብ ጥያቄዎች መልስ የመስጠት አዝማሚያዎች አሉ። ይህ ሪፖርት ትልቅ ነው። የደረሰው የሰብአዊ መብት ጥሰት እጅግ ጥልቅና ሰፊ ነው። ስለዚህ ሪፖርታችንም በጊዜው ምላሹን ያገኛል ብለን እናስባለን። እንደሚታወቀው የሰብአዊ መብቶችን የመጠበቅ የማስጠበቅ እና የማክበር ቀዳሚ ኃላፊነት የሚጣለው መንግስት ላይ ነው። ስለዚህ ይሄ ልዩ መግለጫውም የሰመጉ ልዩ መግለጫዎችም በቀዳሚነት እንዲደርሱ ታርጌት የሚያደርጉት የመንግስት አካላትን ነው፣ መንግስትን ነው። ስለዚህ መንግስት ይህንን መግለጫ ትኩረት ሰጥቶት እየደረሰ ያለውን የሰብአዊ መብት ጥሰት በራሱ መንገድም አጣርቶ መፍትሄ እንደሚሰጥ እንጠብቃለን። በጣም አመሰግናለሁ አቶ ቢኒያም ስለተከበረው። እኔም አመሰግናለሁ። መለስካቸው አማሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። የአምባገነኖች ጊዜ አልፏል ያሉ አንዳንድ የአፋር ወጣቶች ፌዴራል መንግስቱ በክልሉ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲያስቆም ጠየቁ። ጠቅላይ ሚኒስትር አብይ አህመድ ከክልሉ ህዝብ ተወካዮች ከተወያዩበት ጊዜ ጀምሮ ለእርሳቸው አቤቱታና ጥያቄ ሊያቀርቡ የነበሩ ወጣቶች ማሰርና ማስፈራራቱ መቀጠሉንም ገልጠዋል። በዚያ ውይይት ላይ የተገኙ የክልሉ መንግስት የመረጣቸው ደጋፊዎችና ካድሬዎች ብቻ ናቸው ይላሉ ወጣቶቹ። እስክንድር ፍሬው ነው የዘገበልን። የአፋር ብሔራዊ ክልላዊ መንግስትና በዚያ የሚገኙ አንዳንድ ወጣቶቹ ዝግብ የጀመረው ጠቅላይ ሚኒስትር አብይ አህመድ አካባቢውን በጎበኙበት ወቅት ነው። ከሳምንታት በፊት በዋና ከተማዋ ሰመራ የተገኙት ጠቅላይ ሚኒስትሩ ከክልሉ ነዋሪዎች ተወካዮች ጋር ተወያይተዋል። ወደ ውይይቱ አዳራሽ የገቡት ሰዎች በክልሉ መንግስት የተመረጡና የህብረተሰቡን ችግር ማንጸባረቅ የማይችሉ ናቸው ያሉ ወጣቶች ታዲያ ቅሬታ አቀረቡ። ከሰመራ ዩኒቨርሲቲ ከንግዱ ማህበረሰብና ከሌሎችም የህብረተሰብ ክፍሎች የተውጣጡት እነዚህ ወጣቶችም ናቸው ጓደኞቻቸው በዚያው ቀን መታሰራቸውን ሲገልጹ የቆዩት። እነዚያ ወጣቶች በቅርቡ ተፈተዋል። ወጣቶቹ እንዳሉት ሰሞኑን ደግሞ በመተካቸው ሌሎች ታስረዋል። እነዚህ 15 ወጣቶች የታሰሩት በክልሉ የሚፈጸሙ በደሎችን በተመለከተ አቤቱታ ለማቅረብ ወደ አዲስ አበባ ከመምጣታቸው ጋር በተያያዘ መሆኑን መሐመድ አሚን የተባለ ወጣት ለአሜሪካ ድምጽ አብራርቷል። አቤቱታው ይቅሬታው ለማቅረብ ሲመጣ አብሮ የመጣውን ወጣት ነው አሁን ያሰሩት እሱና ጓደኞቹ። ስንት ወጣቶች ነበሩ የመጡት አዲስ አበባ? ከነ አገር ሽማግሌዎች ወደ 30 የምንጠጋ ሰዎች ነን የመጣ ነው። ስትመለሱ ምን ያህሉ ታሰሩ? መቼ ነው የታሰሩት? ወደ ሰመራ ዋና ከተማ አካባቢ የሚኖሩ ወጣቶች ማስፈራራትና ዛቻ ካልሆነ እርምጃ ከመውሰድ ተከበዋል። ነገር ግን አሁን ዞን 4 ተብሎ የሚጠራው አካባቢ ነው ወጣቱ የታሰረ ያለው። በአዲሱ አጠራር ማዕከላዊ ዞን የሚባለው ማለት ነው። ማዕከላዊ ዞን የሚባለው አካባቢ ማሰረም ብቻ አይደለም፣ ወጣቱን አንድ ሁለት አድርገው እየወሰዱ መደብደብ፣ ማስፈራራት በአሁንም ድረስ ከተግባራቸው አልተቆጠቡም። የታሰሩ ስንት ናቸው እስካሁን? መጀመሪያ ላይ ታስረው የነበሩት ወደ 24 አካባቢ ነበሩ። ከዛ አሁን ላይ ደግሞ ወደ 6 የሚሆኑት ማረሚያ ናቸው። የት ከተማ? ክልዋን ከተማ ነው የሚገኙት። ከወጣቱ ጋር አብሮ የመጣና የእሱ ተከታዮች አሉ። እሱ ጋር በስራም በጓደኝነትም አብረው ያሉ ወጣቶች የእሱን አይነት አላማ ስላላቸው በሚል ብቻ የታሰሩት እነዛ ወጣቶች። አዲስ አበባ ያልመጡ ጭምርም ታስረዋል ነው የምትለኝ? አዎ፣ አንድኛው ብቻ ነው አዲስ አበባ እኛ ጋር የመጣው። ሌላው የእሱ ጓደኞችና በስራም ቢሆን አንዳንድ ነገሮች ያገናኛቸዋል እና በዛ ኬዝ እነሱ ከእሱ ጋር ነው ያሉት በሚል ነው ያስሯቸው። አፋር ለምን እንዲህ አይነት ችግሮች ተፈጠሩ? ምንድን ነው ለየት የሚያደርገው? የክልሉ አመራሮች ከነበረው ስርዓት ጋር ተላምደው አብረው ያሉና የነበሩ ናቸው።
እንደገና ራሳቸውን ሪፎርም አድርገው አድሰው ባለው ለውጥ ራሳቸውን ዝግጁ ሆነ ሰዎች አይደሉም። ይህንስን የሚታይ ነገር ነው። እነዚህ ሰዎች አሁን ላይ ወጣቱ ድምፁን ያሰማው ያለው ነገር በቃ ከሌላው የኢትዮጵያ ሕዝብ ጋር ባለው ነገር ተሳትፎ ለውጥ ላይ እጁን እንዲኖርና የለውጡ ተጠቃሚ እንዲሆን ስለፈለገ ነው። ወጣቱ ደግሞ እውነት ነው ለውጥ ይፈልጋል። ማንኛውም ወጣት በነበረው ነገር መኖር ከዚህ በኋላ ይበቃል። ስለዚህ የኛ ወጣት የአፋር ክልል ወጣት እንደሌሎች ወንድሞቹ ለውጥ ናፋቂ